ኮንፈረንስ ላይ ሲያስተምረን ማንኛውም ሰው ውሃ ማራጭ መያዝ አለበት ሲባል በመጀመሪያው ያው በኩንታል የጨርቃ ማዞሪያ ገድቤ 300 ኩንታል አድርጌ ተዚያም አስተማ መስክሮ ወረቀት ማስተሽልማት እንደርሽ ነበር ስለራ አሁንም ደግሞ እንደገና እግዚአብሔር ምስጋና ይሁን ተመረጥበት አቋያ ይሁን ጉርጓድ ወዘነ ሜትር አውጥቼ እየተጠቀምኩኝና ሌሎች በአካባቢም እየሞከሩና እየተጠቀሙ ይያሉ ይገኛል ወስኑ አይነት ያው ተጉልበት ማነስ መረዳትና በማጣት ነው እንጂ አሁን ያው ወደ 3 አይነቶችን መከሪያለሁ አሁንም እየሸጥኩኝ ይገኛለሁ እግዚአብሔር እንግዲህ ያው ወጭም እኔም ባለሙያ በየፈለጉ ጊዜ አይቶት ብዙ ሰዎች ተጠቃሚ እንዲሆኑልኝና ማንኛውም ሰው እንዴት አይነት እንዲሞክር ፈልጋለሁ አሁን አለማሁ ድንችና ሽንኩርት ቲማቲም ለጊዜው በሚቀጥለው ግን አራትና 5 አይነት በላይ ይመረታሉ እንደመስኖ እንትን ማነስ ማሽላ ጎመን ቀይስር እነዚህ ይቀሩኛል አሁን ብዙ ሙከራዎች ይቀሩኛል መንግስት አማራጭ ተዛላለ ቆፈርሁኝና በእንደዚህ በሰረገላ እንትን ብዬ በመከረው እኮ ብዙ ነገሮችን ጥቅም ይሰጠኛል ብዬ ተመናሪያ ሆያ ነበር ጉን ታዚያ ተመክሮ አይዩት አሁን በሚቀደስ ሰዓት ሲደፋስ ይሄ ነገር እኮ እንደዚህ ባደግ ይሻላል
እንደው እንኳን ባለሙያ እየገደፈ ይብያ ሁን ይሄንን እየሞከርኩ ነው ያለው። ባስተደንቹ አመሰው ይባላል ከአስተሰራ ሰውትና አስተሰራ ሁለት አስተሰራ 15 ሸር ይወጣል የሚል ግምት አለን። እንግዲህ ቢያንስ እንደው አንድ 50 ክብደት ይሆን ሽንኩርትም እንደበመጠኑ አለ ቲማቲምም ያው እየሞከርኩ ነው። ወደፊት ሙከራውን በሚቀጥል እናጠነክራለን ብዬ አሳባለሁ። ጥሩ ነው። ከብትም በሙሉ እንደው የተወሰነ አጥፍቼ ነበረ ተመረት ማነስ በስተቀ እንትን ላይ አሁን በመስኖ ልማት ብዙ ሙከራም እየሞከርኩ ነው። ቤተሰቤንም እያስተዳደርኩ ነው። ጀነሬተር ራሱ ለምኝ ነበር ያው ክራይ ነበር። አሁን ግን ራሳችን እንችለን እንደው መሰው ምን ተርፋለን ይላል። በየቤት ቀይ ያዘጋጀው ነው እንደ ጀነሬተር ሸራ ምናምን እንደዚህ እያገኘው ነው ተሙከራው ላይ። እንደምትሉት እዚያ የመኖሪያ በ89 አካባቢ ቆፈርኩት ሆነ ባለሙያ ቆፈራ አይደል ቆፈርን መጠቀማለን። እና ያኛው ሴቱ በሚያጠጣ በሚቀዳ ጊዜ ሲደፋ በጣም ያሳዝነኛል። እውነት ሲያሳዝነኝ ይሄ ነገር እኮ ዝቅ ብዬ ቆፈሬ እንደዚህ በጎን ፉዙ ታመጣው እኮ ምናልባት እጥቅም ላይ ሊውልኝ ይችላል ይያልኩ ሳስብ ለጊዜው ለአንድ አመት አላጎረጎርኩትም ነበር። የተወሰነች 1-3000 ብር ሞከርኩ ታዲንች ቀጠልሁኝና አሁን እንደገና ያጎረጉር ስል ፉዙ ታላጠረ በስተቀር በቃ ያመጣል የሚል በህሊና እንትናል። አንድም ይሁአማራጭ ማያዝ አለባችሁ ሲል መንግስት ይሁአማራጭ ማለት አሁን እንዲው በጆንበርበርን ባጠራቀም ብዙ ያለመልኝም ቦታዋ የተመቸናት ይሄን ባድርግኩ ይሻላል የሚለው አሁን እንደምትለው በጃባና ሞተር በስተጀምበር መግቢያ በኩል ነው ሁዙ የሚገባ እንት ነው ሞርወሪው አዘወር ያለ ነው ይሄኛው። ይቺኛው ግን ያው በእንደዚህ አይነት አቀማመጥ ተሆነ በስተጀምበር መውጫ በኩል ቆፈራል በስተዚህ በኩል ፉዙ ያመጣልኛል የሚለውን አሰባስብኩኝ። እና ይጠቅማል በጣም ብዙ ሰዎች እንደሚጠቀሙት ነው ያያችሁ ተደላችሁ። በዚህም አሁን እየሸጡ ነው በጣም ብዙ ደና ድንች ነው ሸጠ እየሞከሩት ነው ሰዎች። ያው ይሄኛውን አማራጭ ማዞር የለለው በዚህ ይጠቀማል ደሞ ይሄ አጋጣሚ ሳል ነው ለተቆፈረ በኋላ ፉዙ በዚህ ቢገባ ለማምጣት ኃይል አይኖርም። ጉርጓዱ የተወሰነ 5 ሜትር ነው 5 ሜትር ነው ጥልቀቱ። አሁን ያው ተማዞሪያ በሚጠቀሙ ሰዓት ስለምናይና ልምድ ስላለን በጎን በኩል እንደዚህ ኮረኮረኝና ያኛው ፉዝ ከዚያኛው ጉርጓድ ያመጣል። እንጃው ለምሳሌ የጉርጓድ ተቆፈረ ተብሎ በዚህ እንደዚህ ያደርጉት ሞተሩም አያመጣውም ፉዙም የማጠር እንትን ይኖረዋል። በዚህ በኩል ግን ለጥ አለ በዚህ ያው እንትን ይላል ይገባል በዚህ ያመጣዋል። አሁን ይሄኛው ማለት ይሄን እንደዚህ አድርጎ እንደዚህ ስፋቱ እንደዚህ ነው። ይሄን ታደረግልኝ በኋላ ይሄን ተሰድጀ ሆዘን ታደረው ሁልጊዜም መከራቸው ነው ማሳያቸው ዶር ነው ይሄንና ይሄንን እንትላለሁ። ከዚያ ይሄ እየተንኮራተተ እየሄደ በየጊዜው ጋጠኛ አይለኝም። አንደኛም ደግሞ የተወሰነ ሌላ አውሬ ይገም ያ እንኳን በርሚል ገጥሟለሁ ግድ የለም። ምናልባት ተበርሚል ደግሞ የተሻለ ጥሩ አፈር የማይበላው ብረት ባገኝ ድንገት እስቲ ግዬ ነው እንጂ አንበር ምን ይገጥማለሁ እቱ በሆነል ተዚያ በላይ መናድ ወይ መበላሸት አንድ አይኖርበት አንድ አይኖርበት። እንኳንም ይሄንን ቀርቶ በጥቁር አፈር የሆነ ቸከቸክ ቦታ ታላችሁ ይሁንና የርገስ ያውቃሉ ይሆነ ሲሊንደር አምሩትና ይሄኛውን በቱቦ ነው ምን ጊዜም ይያዝ ግድ የለም። ያኛውን በሲሊንደር ተሆነ በኋላ በቃ ጓሮ ላይ እድሜ ልክህን እንዳስፈልግህ እንዳስፈልግህ ስትጠቀም ትኖራለህ ብዬ ተናግሬ ስብሰባ ላይ አንድ ሰው እኔ አለሁኝ እጠራሃለሁ ብሎ ሳያዘጋጀው ቀረ። አልጠራም መሰለኝ አልመጣም። አሁን ይሄ መሰረታዊ ችግሩ ወደ ጉድጓድ ይሄዳል። ሁለተኛም ደግሞ በዚህ ዝም ብሎ ያው እንግዲህ ንፋስ መችስ የሆነ ክፍተት ታገኘ ንፋስ ይገባል። ንፋስ ሲገባው ውሃው የመድረቅ እንትን ያመጣል። ተተገጠመ አንደኛ ይሄ አፈሩ አይገባም አይነቃም። እንደገናም ደግሞ አሁን ለምሳሌ የሆነ ብዙ ነገር እየገባ ነው በሆነ